ሰላም ሳይኖር በልቶ ጠጥቶና አግይቶ መኖር አይቻለም። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ በልደቱ ሰላም በምድር ይሁን የሚል የሰላም መዝሙርን ያሰማን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2012ኛው ዓመት በዓለ ልደቱ በሰላም አደረሰን አደረሳችሁ። ተወልደ እምዓመቱ ወሰላመ ገብረ በልደቱ ከአገልጋዩ ተወለደ በልደቱም ሰላምን አደረገ። የቅዱስ ያሬድ ጥቅስ ነው። በዓለ ልደተ ክርስቶስን ባነሳን ቁጥር በህሊናችን ፈጥኖ የሚታወሰን ትልቅ ትዝታ መላእክትና እረኞች በቤተልሔም ተገኝተው ሰላም በምድር ይሁን በማለት በአንድነት የዘመሩትን መዝሙር ነው። በእርግጥም ይህ መዝሙር ጌታችን ሰው ሆኖ ከቅድስት ድንግል ማርያም በመወለድ በዚህ ዓለም የተገለጠበትን ምስጢር የሚተረጉም ነው። ሁሉም እንደሚገነዘበው የሰላም ዋጋና ጣዕም በሰማይም ሆነ በምድር መተኪያ የማይገኝለት ነው። በሰውና በእግዚአብሔር በሰውና በመላእክት እንደዚሁም በሰውና በሰው መካከል ተገድግዶ የነበረው የጥል ግድግዳ ለሰው ብቻ ሳይሆን ለመላእክት ተልእኮም እንቅፋት መሆኑ አልቀረም። ምክንያቱም መላእክት ባሪያ እግዚአብሔር የተፈጠረው ሰው ከቅድስና ስፍራ ተባርሮ በጎስቋላ ሕይወት ኑሮውን ሲገፋ ባዩ ቁጥር ደስታቸው ፍጹም አልነበረምና ነው። የቅዱሳን መላእክት ደስታ ፍጹም የሚሆነው ሰዎች በተመደበላቸው የክብር ስፍራ ሲገኙ እንደሆነ በአንድ ሰው ንስሐ መግባት በሰማይ ታላቅ ደስታ ይሆናል ተብሎ የተነገረው አምላካዊ ቃል በቂ ማስረጃ ነው። በልደተ ክርስቶስ ቀን ግን ከዚህም አልፎ በጎስቋላ ሕይወት የማቅቅ የነበረው ሰብአዊ ፍጡር በተዋህዶ ተመለኮት በመንበረ ጸባዖት ዙፋን ተቀምጦ አይተዋል። ከዚህም በመነሳት እግዚአብሔር ሰውን ከመታረቁና ከመውደዱም በላይ በተዋህዶ የሰው አካልና ባህሪን የራሱ አካልና ባህሪ ማድረጉን አስተውሏል። በዚህም ጊዜ ነበር የሆነውን ድርጊት በትክክል ሊገልጽ በሚችል አገላለጽ እግዚአብሔር ሰውን በእጅጉ ወደደው፣ በሰላምም ጎበኘው። ይህንንም ስላደረገ ከፍ ያለ ምስጋና ለእግዚአብሔር ይገባል በማለት መላእክትና ሰዎች የዘመሩት መዝሙሩ በደማቅ ብርሃን የታጀበ ሰማያውያን ሰራዊትና ሰዎች በአንድነት የተሳተፉበት ድንቅ የሆነ የሰላም መዝሙር ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ሰላም ለምድራውያን ብቻ ሳይሆን
ለሰማያውያንም ውድና በጣም ተፈላጊ ስለመሆኗ በልደተ ክርስቶስ ዕለት የተፈጸመው ሁናቴ ትልቅ መምህራችን ነው። ያለ ሰላም ሃይማኖታዊ ሥርዓትን በአግባቡ ማካሄድ አይቻልም። ትምህርተ ሃይማኖትን አስተምሮ ማሳመን አይቻልም። ሰላም ሳይኖር በልቶ ጠጥቶና አግይቶ መኖር አይቻልም። ሰላም ሳይኖር ተምሮ መመረቅ፣ ነግዶ ማትረፍ፣ አርሶ ማምረት፣ ወልዶ ማሳደግ፣ ድሮ መኳል የለም። ሰላም ከደፈረሰ የህብረተሰቡ ኑሮ ይናጋል፣ ልማት ይቆማል፣ ድህነትና ችግር ይንሰራፋል። በመሆኑም የሰላም ጥያቄ የህልውና ቁጥር አንድ ጥያቄ መሆኑን ተገንዝበን ትልቁም ትንሹም ህዝቡም መንግስቱም ከምንም በላይ ለሰላም ያለ መታከት መስራት አለበት። በዛሬው ዕለት የምናከብረው በዓለ ልደተ ክርስቶስም ለሰላም ተብሎ የሚከበር በዓል መሆኑን ማጤን ተገቢ ነው። ይህ በዓል አካላዊ ቃል የሆነው እግዚአብሔር ወልድ አካላችንን አካል እስከ ማድረግ ድረስ ደርሶ ምህረትንና ይቅርታን ለሁላችን ማድረጉ በማስተማር የሚከበር በዓል ነው። መድኃኒታችን ኢየሱስ ክርስቶስ በልደቱ ሰላምን የሰበከልን ለሰው ልጆች በዚህም ሆነ በዚያ በወዲያኛው ዓለም የበለጠ አስፈላጊ ነገር እንደሌለ ስለሚያውቅ ነው። ሰላም ካለ ሌላው ሁሉ በሰላም ውስጥ ይገኛል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ዛሬ በዓለም ዙሪያ ሁሉ የሚስተዋለው የጦርነት ስጋት፣ የበሽታዎች መዛመት፣ የስደተኞች ንረት፣ የፍትህና የእኩልነት መዛባት ምንጫቸው የሰላም እጦት እንደሆነ አንስተው የሰው ህሊና በሰላም አየር የተሞላ ቢሆን ኖሮ ስጋቱ ይቅርና ለአጥፊ መሳሪያና ለመሳሰለው የሚወጣ ወጪ ለልማትና ለድሆች ድጋፍ ይውል ነበር። የዓለማችንን ችግር ለማስወገድ ለጦርነት የሚወጣ ወጪ ከበቂም በላይ ነው። ከበቂም በላይ እንደሆነ ጥርጥር የለውም። እግዚአብሔር በሀብተ ጸጋ የተሞላች ምድር ቢሰጠንም በራሳችን ድካምና አያያዝ የተሳሳተ አመለካከት ወደ ድህነት እየቀየርናት መሆኑ እየታየ ነው። ለሰው ልጆች ሰላምና ደህንነት መጠበቂያ የሆነው ትምህርተ ሃይማኖትም ለነገር ትንኮሳና ለጠብ መጫሪያነት መጠቀም የተለመደ ሆኗል። ነገር ግን የሃይማኖት ትንኮሳ ሌላውን ሳይሆን ተመልሶ ራስን ለባሰ አደጋ የሚያጋልጥ መሆኑን ሃይማኖታውያን ሁሉ በውል መገንዘብ ይኖርብናል። በተለይም ወጣት ልጆቻችን እርስ በርስ ተፋቀሩ እንጂ ተጣሉ የሚል ሃይማኖት የሌለ መሆኑን፣ ነፍስን አድኑ እንጂ ግደሉ የሚል ሃይማኖትም እንደሌለ በትክክል ልታውቁ ይገባል። የሃይማኖት አስተምህሮ ምንጊዜውም ሰላምና ፍቅር ብቻ ነው። ይህንን በቅጡ ያልተገነዘቡ ወገኖች ስህተት ቢፈጽሙ እንኳ ስህተትን በስህተት ማረም ፈጽሞ አይቻልም። ስህተት
በህግና በትምህርት ብቻ እንዲታረም ማድረግ እንጂ በስህተት ላይ ስህተት በጥፋት ላይ ጥፋት በማከል ጥፋትን በማከል ችግርን ማስፋፋት መፍትሄ አያመጣም። የጎበጠውን ለማቀናት እንጂ የበለጠ እንዲጎብጥ ለማድረግ እግዚአብሔር እኛን አልጠራንምና በተጠራንበት ጥሪ ጸንቶ መኖር ከኛ ይጠበቃል። እኛ ክርስቲያኖች በዓለ ልደትን ስናከብር በሀገራዊ አንድነትና ሁለንተናዊ ሰላማችንን ለማረጋገጥ ቃል መግባት ከሁላችን ይጠበቃል። ከዚህም ጋር በልዩ ልዩ ምክንያት ችግር አጋጥመዋቸው የሚበሉትንና የሚጠጡትን የሚለብሱትንና የሚጠጉበትን ያጡ ወገኖቻችን ካለን በማካፈል በዓሉን ከኛ ጋር በደስታ እንዲያሳልፉ ማድረግ ይገባል። ህዝብ ክርስቲያኑም በዚሁ ሁሉ ሃይማኖታዊ ግዴታውን እንዲወጣ አባታዊ ጥሪያችንን እናስተላልፋለን። በመጨረሻም ያለ ሰላምና መረጋጋት መምረጥም ሆነ መመረጥ መምራትም ሆነ መመራት እንደሌለ ሁላችንም እናውቃለን። በመሆኑም ሁሉም የፖለቲካ ተፎካካሪ ፓርቲዎችና የሚዲያ ባለሙያዎች የሀገርን ሰላምና አንድነትን ተቀዳሚ አጀንዳ አድርጋችሁ ኃላፊነት ባልተለየው ጥበብ ስራችሁን እንድታከናውኑ ህዝቡም በተለይም ወጣቱ ትውልድ ሰላምን ከሚያደፈርሱ ተግባራት ተቆጥቦ በምትኩ ሰርቶ የሚያተርፍበትን አማራጭ በማፈላለግ ለሀገር ልማት እንዲነሳሳ አደራ ጭምር አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም በዓለ ልደት ያድርግልን። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታህሳስ 28 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።